ተመልካቾቼ እንደምን ዋላችሁ? ዛሬ የማሳያችሁ የቡሄ ዳቦ ወይም ሙልሙል ዳቦ አገጋገርን ነው። ለቡሄ ዳቦ ወይም ሙልሙል ዳቦ ለመጋገር የሀገራችንን ጣዕም እንዲይዝ ለማድረግ መጀመሪያ እርሾ እንበጠብጣለን ወይም እርሾ እናቦካለን። ስለዚህ ከእርሾ ነው የምንጀምረው። መጀመሪያ እቃዬን አዘጋጅቻለሁ፣ አሳያቸዋለሁ። ከዛ በኋላ እጄን እታጠብና ማቡካት እጀምራለሁ ማለት ነው። ወደ ቀረበው እቃ እንሄዳለን። ነጭ አዝሙድ፣ ጥቁር አዝሙድ፣ የተፈጨ ነጭ ሽንኩርት፣ ጨው፣ የፈረንጅ እርሾ፣ ድንብላል የተፈጨ፣ አብሽ ተቆልቶ የተፈጨ። ከዛ በኋላ እዚህ ጋር ስንመጣ ፍርኖ ዱቄት ወይም የስንዴ ዱቄት። ይሄ ፍርኖ ዱቄት ነው። እኛ ሀገራችን ቢሆን በወፍጮ አበጠረን ፈትገን ወፍጮ ቤት ሄደን እናስፈጫለን። ይሄ ግን ፍርኖ ዱቄት ነው። ያው ከስንዴ ነው የሚሰራው ማለት ነው። ይሄኛው ደግሞ የጤፍ እርሾ ነው። ጥላው ይሄ ሙቅ ውሃ፣ ይሄኛው ማውኪያ ነው። ስለ ነጭ ሽንኩርቱ መግለጽ እፈልጋለሁ። ምንድነው ቀደም ሲል ድፎ ዳቦ ስጋግር ነጭ ሽንኩርትን በርጥቡ ልጬ በሰበዝ ወይም ደግሞ በስቲኪኒ ነው። እኔ ሰበዝ የለኝም እዚህ። በዛ ወግቼ አንድ ላይ ለማንሳት እንዲመች ማለት ነው ሊጥ ውስጥ ጨምሬያለሁ ወይም ብጥብጥ ውስጥ ጨምሬያለሁ። በዛ ፋንታ ዱቄት ነጭ ሽንኩርትንም መጠቀም ይቻላል። ከሁለት አንዱ። ይህንን ነው መግለጽ እንፈልገው። ሌላ ምንም አዲስ ነገር የለም። እዚህ እርሾው ጋር ሊጡን የጤፍ እርሾ ወይም ማንኛውም እርሾ በምናደርግበት ጊዜ ደረቅ እርሾ ያልሆነ እኛ የሰራነው እርሾ ከሆነ የጤፍ ብቻ ላይሆን ይችላል እኮ ስንዴም አውክተን በቆሎም አውክተን ምንም አውክተን እርሾ ይፈጠራል እና ሊጡን ባንጠቀም ጥሩ ነው። ያው መጥጠዋል እና ውሃውን ነው ማድረግ ያለብን። ለዚህ ነው እዚህ ጋር ያቀረብኩት ማለት ነው። ሊጥ ቢኖረው እንኳን ሊጡን አልጨምርም፣ ጥልል አድርጌ ነው ሊጡን የምጨምረው። ስለዚህ አሁን ወደ ማቡካት እሄዳለሁ። እጄን እታጠባለሁ። አሁን እንግዲህ መበጥበጥ እጀምራለሁ። እጄን ታጥቤያለሁ። ከዛ በኋላ መጀመሪያ ሙቅ ውሃ እጨምራለሁ ትንሽ። በመቀጠል ደግሞ የዳቦ ቅመሜን ነው የምጨምረው። የዳቦ ቅመሜን ለመጨመር ወይም ቅመማችሁን ለመጨመር መጀመሪያ የምትጋገሩትን የዳቦ ዱቄት መጠን ገምታችሁ ነው። ለዛ ዱቄት እንዳይበዛበት በትክክል ሊያጣፍጠው የሚችል ቅመም ነው መጨመር ያለብን። ከበዛ ዳቦውን ያበላሽብናል። ይህን ያህል ግንዛቤ ካላችሁ እኔ የምጋግረውን ዱቄት በኋላ ሳቦካ ታያላችሁ፣ ኩፍ ስልልኝ ማለት ነው። እና አሁን የሚበቃኝን እኔ ገምቼ እጨምራለሁ። ከጨው ልጨምር። ይቺ ትበቃኛለች። ዱቄት፣ ነጭ ሽንኩርት። እዚህ ላይ ነጭ ሽንኩርት ሲበዛ የሚወድ ሰው ካለ ማብዛት ይችላል። ይሄ የቅመም አጨማመር ጉዳይ እንደ ፍላጎት ነው። እኔ ያቀረብኩትን ሁሉንም መጨመር የሚወድ ሰው መጨመር አለበት። የማይወድ ደግሞ የሚቀንሰውን ካለ መቀነስ ነው። ስለዚህ እኔ እንደምፈልገው ትንሽ ጨምራለሁ። ነጭ ሽንኩርት አላበዛም እኔ። ስለዚህ እቺ ትበቃኛለች። ነጭ አዝሙድ ይበቃኛል። ጥቁር አዝሙድን በርከት አደርጋለሁ። እወዳለሁ እኔ ጥቁር አዝሙድ። ስለዚህ እንደዚህ አረግና ይበቃኛል። የሚቀረኝ አብሽ ነው። አብሽ እንዳይመር እንዳያንስ ማድረግ እጨምራለሁ። ይቺ ትበቃኛለች። ከዛ በኋላ ድንብላል ዱቄት፣ ይሄም ግማሽ ይሆናል።
እርሾን አልጨምርም። አሁን በኋላ ነው የፈረንጅ እርሾን የአበሻ እርሾን አሁን የምጠቀመው። ለምንድን ነው? የሀገራችንን ጣዕም ይዞ የኢትዮጵያን ዳቦ እንዲሆንልን ጣዕሙ ማለት ነው። ስለዚህ እርሾን እጨምራለሁ ማለት ነው። ይሄንንም በግምት ነው የምጨምረው፣ እንደ ዱቄቱ ብዛት፣ እንደ ዳቧችሁ ብዛት። እኔ ትንሽ ትበቃኛለች። ይሄ እርሾ ከበዛ ይሆመጥጣል። ስለዚህ የአበሻ ወይም የጤፍ እርሾ ከሚበዛ ቢያንስ ነው የሚሻለው እና አሁን ይሄንን ጨምሬያለሁ። ከዛ በኋላ ለመበጥበጫ ዱቄት ይሄ ይበቃኛል። ከዛ በኋላ ምንም ብዙ አያስቸግረው ለመበጥበጥ ማዋሃድ ነው እንጂ ብዙ ልሽ እንዲላድርግ የሚል ችግር የለም። ግን ቀጠን ማለት አለበት። ስለዚህ ያላችሁ መጀመሪያውኑ ውሃው ወፍራም እንዳያረገው ስለጨመርኩት አያስቸግርም። ብጥብጥ በቀላሉ እና እንደዚህ ያረግና እጄን ሌላ ቦታ አታጠባለሁ። ይሄንን ክድን አድርጌ በደንብ ከርነዋለሁ። እጄን ከታጠብኩ በኋላ አስቀምጣለሁ። ኩፍ ሲል ነገ እንገናኛለን። እንደምን አደራችሁ? ትናንትና የዳቦ እርሾ ስንበጠብጥ ተገናኝተን ነበረ። እርሾው ኩፍ ብሏል፣ አይቼዋለሁኝ። እስቲ እዩት እናንተ። እሺ አሁን ኩፍታውን አረጋግጠናል ማለት ነው። የሚያስፈልገውን እንግዲህ አቅርበናል። ስራችንን እንጀምራለን። ለመጀመር ኩፍታ ካረጋገጥን በኋላ ስንዴውን ማዘጋጀት ነው፣ ወይም የዳቦ ሊጥ የሚሆነውን ዱቄት ማዘጋጀት ነው። ስለዚህ እኔ መጋገር የፈለኩት በሁለት አይነት ዱቄት ነው እና ይሄኛው ነጭ ዱቄት ወይም የፍርኖ ዱቄት ነው። ይሄ ቀይ የስንዴ ዱቄት ነው። መጠኑን ይውት። ነጩን ፍርኖ ዱቄት በርከት አድርጌዋለሁ። ቀዩን የስንዴ ዱቄት ደግሞ አነሳ አድርጌዋለሁኝ እና እንደዚህ ስጋግረው ጥሩ ስለሚሆንና ስለምወድ ብቻ ነው እንጂ እናንተ እንደፈለጋችሁ አድርጋችሁ መጋገር ትችላላችሁ። የመጠኑ ጉዳይ ደግሞ ለምሳሌ ተለክቶ ይሰራል ብዙ ጊዜ በትምህርት ላይም እንደዛ ነው ያለው። እኛ ግን ከቤተሰብ ጀምሮ በምልክት ወይም ደግሞ በልኬት ዕቃ ለክተን ሰርተን አናቅም። በግምት ነው እንደ ቤተሰብ ብዛት እንደ ፍላጎት እያልን የምንሰራውና እኔም ልክ ይህንን እንደዚህ አድርጌ ባቦካው ይበቃኛል ብዬ ስለወሰንኩኝ አዘጋጅቻለሁ። አሁን አቦካለሁ ማለት ነው እና እነዚህ ቅመሞች አልተነሱም ትናንትና ያቦካሁበት ማለት ነው። ለምንድን ነው? ሊጡን በማቦካበት ጊዜ ምናልባት በግምት ስለጨመርኩኝ የሚያንስ ከሆነ ልጨምር ነው ያደረኩት። ካላነሰ አልጨምርም እና ማነስና መብዛቱን ማነሱን የማቀው በምንድን ነው? ሊጡን ካቦካሁ በኋላ ቀምሼ ነው። ሊጡን እቀምስና ያን የቀመስኩትን አስወግዳለሁ ስላልበሰለ። ከዛ በኋላ አስተካክልና ዱቄቱን አቦካለሁ ማለት ነው። ስለዚህ ወደ ዱቄቱ ማብካት እንሄዳለን። አሁን የፈረንጅ እርሾ እጨምራለሁ። እንደ ሀገራችን የፈረንጅ እርሾ መጨመር የግድ አይደለም። በዚህኛው እርሾ እንደ ዳቦ ትልቅነት ወይም ብዛት መጠኑን በርከት አድርገን ብጥብጡን ወይም የበጠበጥነውን እርሾ መጋገር እንችላለን፣ ማንኛውንም ዳቦ። ግን እኔ የፈረንጁን እርሾ አሁን ስጨምርበት ዳቦ ቆንጆ ይሆናል። በተለይ እኔ አላቅም የዚህ ሀገር እህሉ ይሁን ምን ይሁን አላቅም፣ እንደ ሀገራችን አቦካኩ ይለያል።
ጠላም ይሁን እንጀራም ይሁን ምንም ይሁን ግልብጥብጥ አይልም። እንደውም ዳቦ የሚሻል ይመስለኛል ይሄን የፈረንጅ እርሾ ስንጨምርበት ማለት ነው። ስለዚህ ቆንጆ እንዲሆንልኝ የፈረንጅ እርሾ እጨምራለሁ። ለዚሁ ብዬ ብጥብጡን ትንሽ ነው ያደረኩት እና እንደ ሊጡ ብዛት ነው። ለዚህ አንድ የሻይ ማንኪያ እጨምራለሁ ማለት ነው። አሁን ብጥብጡ ላይ መጨመሩ ይሄ ምንም ችግር የሚያመጣው የለም። አብሮ ከሊጡ ጋራ ኩፍ ይላል ማለት ነው። እሺ አሁን ዱቄቱን እጨምራለሁ። እንዳይፈስ ቀስ ብዬ አሁን አቦካዋለሁ እና ውሃ እጨምራለሁ። በቃ ውሃ ሲጨመር የቡሄ ዳቦ ሲቦካ ወፈር አርገን ስለሆነ እንዳይበዛበት ተጠንቅቀን ነው። ከዛ በኋላ አሻለሁ ማለት ነው። እሺ አሁን አሻዋለሁ በደንብ ሲታሽ ዳቦ ጥሩ ስለሆነ አሻለሁ። እንገናኛለን። እሺ አሁን ይኸውላችሁ ውፍር ያለ ነው። ውሃ ይፈልጋል። አሁን ትንሽ እንደዚህ ያደረኩ በጣም ማሸት ያስፈልጋል። አሁን አሽቸዋለሁ። ውፍረቱ ይበቃዋል። ይሄ ይኸውላችሁ ውፍረቱ በዚህ ደረጃ በቂው ነው። ቅመምና ጨውን ቀምሻለሁ። ቆንጆ ነው። ስለዚህ እንዲያደርግና በደንብ ክድን አርጌ እንደውም መሸፈኛ እጨምርበታለሁ እንዲሞቀው እና ቶሎ ኩፍ እንድልልኝ አስቀምጣለሁ። እንደዚህ ይቀመጣል፣ ይሸፈናል። ክዳኑ በጣም ጥብቅ አድርጎ የማይከድን ከሆነ ስለዚህ ኩፍ ሲል እንገናኛለን። ጠብቁኝ። ሊጡ ኩፍ ብሏል። የቡሄ ዳቦአችንን ልንጋግር ማለት ነው። ለመጋገር የሚያስፈልጉ ነገሮች አዘጋጅቻለሁ፣ አሳያቸዋለሁ። ይሄ ኮባ ነው። ይሄኛው ሊጦ ለማስተካከያ ያዘጋጀሁት ነው። ይሄ መጋገሪያ ነው። ይሄኛው ደግሞ ውሃ ነው። ሊጡና እጄ ሲገናኙ በቀላሉ ውሃ ንክር አድርጌ ሊጡ ስቆነጥር ስለሚለቅልኝ እነዚህን አዘጋጅቻለሁኝ። ሊጡ ደግሞ ይሄውና ቆንጆ ሆኗል። ቅድም ስናቦካው በጣም የወፈረ ነበር የሚመስለው። በጸባዩ ሊጥ ኩፍ ሲል ላላይ ማለት ባህሪ ስላለው ይሄው ቆንጅዬ ሆኗል። ስራችን እንጀምራለን። ከመጀመሪያ በፊት ኮባ ከየት እንዳገኘሁኝ ልንገራችሁ፣ ሊጠቅማችሁ ስለሚችል ማለት ነው። እና ከቻይና ሱቅ ነው። ባናና ሊፍ ተብሎ ይሸጣል። ፍሪጅ ውስጥ ነው ያለው። ከዛ መግዛት ትችላላችሁ። ሌላም ቦታ ሊኖር ይችላል። እኔ የማውቀውን ነው የገለጽኩላችሁ ማለት ነው። አሁን ወደ ስራችን እንሄዳለን። እንዲህ እንዘረጋለን። የሙልሙሉ መጠን እንደ ቅጠሉ ይወሰናል። ቅጠሉ በደንብ ብጥስጥስ ካለ ስለሚያስቸግረን ሌላ እንቀጥል እንጨምር ከምንል እንደ ቅጠሉ መጠንም መስራት እንችላለን። እንደገና ይሄስ ትንንሽ ነው፣ ትልቅ ሙልሙሉ ይሁንልን ካል ቅጠሉን ሰፋ እንዲል እናደርግና በዘዴ ሊጡን እዛ ላይ አድርገን እንጋገራለን። እና እንግዲህ ሊጡ ወፍራም የሆነበት ምክንያት ምንድነው? አንደኛ በትንሽ በትንሹ እንዲህ ስለምንጠቀልለው እየዋለለ ቀጥኖ እንዳያስቸግረን ነው። እና እንደው የቀጠነ ሙልሙል ብዙ ጊዜ ያስቸግራል ሲጋገር። እና አሁን እጄን ውሃ ውስጥ
እነክራለሁ። ከዛ በኋላ መቆንጠር ነው። አሁን እቺ ቅጠል ለዚህ ትበቃለች። እናስተካክላለን። ብንፈልግ እንዲህ ሞለል ብንፈልግ እንደፈለግን ነው። ከዛ በኋላ እንድች እናረግና እዚህ ጋር እናረጋለን። አሁን ይሄ ትልቅ ነው። ስለዚህ ለሁለት እቆርጠዋለሁ እንዳይጎዳብን ቀስ ብለን። ከዛ በኋላ ትንሽ ጨመር እንደዚህ እናደርጋለን። ከዛ በኋላ ይሄንን እንደዚህ አሁን ይሄንን እዚህ እትሬ ላይ ስለተመቸኝ አስቀመጥኩኝ። ይሄንንስ ባስቀምጠው ይመለሳል። ይሄን ላሳያችሁ ብዬ ነው እዚህ ላይ እንትን ያደረኩት እና አሁን ይሄ መጋገሪያዬ ነው። መጋገሪያው ላይ ሰፋ ያለውን መርጬ መጀመሪያ አደርጋለሁ። በቃ አሁን ይቺ ትመቻለች፣ ችግር የለም። ከዚህም ትሸፈናለች። እንድች እናደርጋለን። ይሄኛው እንዲህ አድርገን ገልብጠን እዚህ ጋር እናስቀምጠዋለን ማለት ነው። የሚቀጥለውንም እንደዛ እስቲ እንድልጠፋው የትኛው ይመቸኛል? እንዲህ ባረገው ነው ጥሩ። በእጄ ከሚሆን እንዴ ላድርገው። እንደዚህ አሁን እንዲህ ባረገው ምን ይሆናል? ይዘረጋል። ስለዚህ ይሄንን አሁን እዚህ ጋር የሚችለው ጋር አደርጋለሁ። እዚህ ጋር አሁን ሊጡ ሊከፈትብኝ ነበር እንዲህ ብሎ ተሰንጥቆ መልስ በዚህም ላድርግ። የቅጠሉ ልዩነት አለው፣ ምንም ችግር የለበትም። ምናልባት ቅጠሉ አይለቅም ብላችሁ ከገመታችሁ ዘይት መቀባት ይቻላል፣ ችግር ስለሌለው ነው። ይሄ ቅጠሉ ትልቅ ነው፣ ተለቅ አደርገዋለሁ ማለት ነው። እስቲ በደንብ ሙልል ይበል። እንዲህ ቢሆንስ ያምራል። አሁን ይህችን ወዲህ ባረግ ይሻላል። ይሄንን ይተረፈችኝ እንድቻረግና አሁንም እችን እዚሽ ጋር ማድረግ ይችላል። በቃ እና እንዲህ ተደራርቦ እቃው እስከሚችል ድረስ ይደረግና እንደገና ደግሞ ከተረፈ በሌላ እቃ ይደረጋል። ካልሆነም ድጋሚ ይጋገራል እና በዛ መልኩ ነው የቡሄ ዳቦን የምንጋግረው። እኔ ጨርሼ እንገናኛለን። ዳቦውን ሊጡን አስተካክዬ ማለት ነው። እሺ አሁን ጨርሻለሁኝ። ከላይ ጣል አረግበታለሁ። ይበቃዋል ይሄ በቃ። ካሁን በኋላ እምድጃውን መጀመሪያ ማስማትም ይቻላል እንደ ምድጃችሁ። እንደገና ሊጡ ከገባ በኋላም ማስማት ይቻላል ወይም መለኮስ ይቻላል፣ ችግር የለውም ማለት ነው። ስለዚህ መጀመሪያ እኔ ሊጡን አስገባለሁ። ከድን አድርጌ የኔ የሚሆነው 400 ላይ ነው።
በቃ እንደዚህ ያደርግና ለ45 ደቂቃ ጀምሬ እጠብቃለሁኝ። እንደ እምድጃው ነው እዚህ ላይ እና አሁን አልሞላውም እኔ ቤት ስላለሁኝ መሙላት ይቻላል። እና መብሰሉን እጠብቃለሁ። እናንተም ጠብቁኝ፣ እንገናኛለን። ሙልሙሉ በስሏል እና ከፍቼ አይቼው ነበረ ቅድም 10 ደቂቃ አስጨምሮኛል። እዚህ ላይ ምንድነው እንደ አገኙ አይከፈትም ዳቦ ሲጋገር። እኔ የሰጠሁት ደቂቃ ይበቃዋል ብዬ ስል ያው የበሰለና ሊጥ ያልሆነ ስለሆነ ብከፍት ይነፍስበታል የሚል ነገር የለም። ቃንዲል ብቻ ነው እኔ 10 ደቂቃ የጨመርኩበት። ስለዚህ እንደዛ ነው እናንተም የምታደርጉት። አሁን እሳቱን አጠፋና ዳቦውን አወጣለሁ። እሺ አሁን እንግዲህ ይኸውላችሁ ይሄ ደርቋል። እስከዛ ድረስ እስከሚቀዘቅዝ ድረስ መቀዝቀዝ ስላለበት ምንድነው የማደርገው? ይሄኛው እንዳይሰባበርበት ዳቦው ላይ እንደገና ለመላጥም እንዲመቸኝ በዛውም ይቀዘቅዛል፣ በዛውም ይለሰልሳል። ስለዚህ ይሄንን ፎይል ከላዩ ላይ አረግበታለሁ። ያው እጃችሁን መጠንቀቅ ነው፣ ያቃጥላል። እና ሲቀዘቅዝ እንገናኛለን። እሺ አሁን ዳቦው ቀዝቅዟል። እንግዲህ የሚቀጥለው ስራችን ምንድነው? ዳቦውንና ኮባውን መለየት ነው። መጀመሪያ ግን ቅድም ይሄንን እንዲያለሰልስልኝ እሸፍናለሁ ብያችሁ ነበረ። ለመጀመሪያ ጊዜ ከላይ ደረቅ ስለነበረ ይሄኛው ልጥፍ ሊልና ላቦት ሊያመጣ አልቻለም ነበረ። ቀስቀስ እያልኩኝ እንደዚህ ግጥም አድርጎ እንዲሸፍነው አድርጌያለሁ። ላስቲክ ማድረግ ይቻላል። የምግብ ላስቲክ በዛም መሸፈን ትችላላችሁ ማለት ነው። እና አሁን ይሄን አነሳዋለሁ። እስቲ እንየው። ይኸውላችሁ እንግዲህ ይሄ ኮባው ዞር በልልኝ ብሎ ለብቻው ትልቅ ሆኗል ማለት ነው። ከዚች እንጀምር እና እንያት ቀስ ብለን ቻትና ቀስ ብለን እናነሳና ይሄው እሺ ደስ ይላል። እንግዲህ የሀገራችን ባህላችን ወርቅ ነው። ብዙ ነገር ትዝ ይለናል። እኔ ይሄንን የቡሄ ዳቦ ሳይ ልጅ ሆኜ ማለት ነው ለቤተሰብ ጋር ጎረቤት ጋር ለልጅ ላላቸው 5 ካለ 5 ትንሽ መረቅ ይደረጋል። 3 ናቸው ይባልና መረቅ የተደረገ በዳንቴል ይደረግና ለከሌ ቤት እንባላለን። እየሮጥን ወስደን አድርሰን እንመጣለን። ከዛ በኋላ ሙልሙል ደግሞ ይሰጠናል ከዛ ቤት የምንበላው ማለት ነው። እና በየመንገዱ እየበላን ነው የምንመጣው ወደ ቤታችን ማለት ነው። እንግዲህ ተመልካቾቼ በእውነት ነው ሳየው አበሳሰሉ ከላይ ያለው ጠፈፍ ብሎ ከስር ያለው በእንፋሎት የበሰለው እሳት የነካው አይመስልም። እኔ ያንን እወድ ነበር። ለዚህ ነው ያነሳሁት። ለምሳሌ አሁን ይሄ አይደል ይሄ ቃ ብሏል። ላሳያችሁ። ይሄም ቃ ያለ ነው። አዎ ይሄ አሁን ይሄ በቃ ስፖንጅ ነው የሚመስለውና እኔ ይሄንን መብላት እወዳለሁ።
እስቲ ልቅመሰው እንዴ! በጣም ቆንጆ ነው። ከዛ በምንድን ነው የምንይዘው መሰላችሁ? በዳንቴላችን እኛም ከየዘመዱ ከየቤተሰቡ የመጣውን እንቀበላለን። እኛም ስንላክ እንዳልኳችሁ እንወስዳለን። በዚህ በዳንቴል እስቲ ትዝ ይለኛል እኔ በቃ ሁሉ ነገር ማለት ነው። እና በዚህ እንደዚህ ይደረግና ሁለት ሶስቱ ይሄ ከለቤት አድርሺ ይባላል። እንደዚህ ተይዞ ይኬድና አድርሰን እንመጣለን ማለት ነው። እንግዲህ ጥሩ ትዝታን የመሰለ ነገር የለም። እና ተመልካቾቼ የዛሬውን የቡሄ ዳቦ አገጋገር ትምህርት ጨርሻለሁ። በሌላ ቪዲዮ እስከምንገናኝ ደህና ሁኑልኝ።